ሰላም ብያለሁ ተመልካቾቼ እንዴት ናችሁ? እንዴት ነው የባህል ዝግጅት? እኔ ጋር ያው በእንደዚህ አይነት መልኩ እንግዲህ እየተዘጋጀው ነው ያለሁት። የማውቀውን ነገር ትንሽ ላካፍላችሁ በሚል ሐሳብ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እንኳንም በሰላም መጣችሁ። አዲስም ከሆናችሁ እንኳንም ወደ ዜድ ኪችን ተቀላቀላችሁ። ቪዲዮ አይታችሁ ከወደዳችሁት ፕሊስ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ያው እንደታወቀው ነገ አመት በዓል እንደመሆኑ መጠን ዛሬ የዶሮ አልጫን ይዤ መጥቻለሁኝ። ለልጆች ለአዋቂም ለማንኛውም ሰው ተስማሚ ነው ብዬ አስባለሁኝ። ይሄንን ምግብ ለመስራት የሚያስፈልጉን ንጥረ ነገሮች ሽንኩርት 3 ኪሎ ሽንኩርት ነጩን ነው የምጠቀመው። 1 ኩባያ ዘይት፣ 3 ማንኪያ ቂቤ፣ 3 ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ፣ 1 ማንኪያ ነጭ ቁንዶ በርበሬ፣ እርድ እንደመጠን ነው የምናየው እየጨመረና ያለን። ሌላው ትልቁ ኢንግሪዲየንት የኔ ምንድነው ዛሬ ይሄ ቪዲዮ ላይ እንደምትመለከቱት ምንድነው ከምግብ ላይ ዶሮ ተሰርቶ ከላይ ሰፈፉ ነው የሚባለው። ከሰፈፉ ተጠቀማለሁ ከለሩ እንዲያምርልኝ። ለዶሮ ብቻ አይደለም አልጫ ቀይወጥም አልጫም ስሰራ ሁሉ ነገር ስሰራ ከለሩ እንዲያምር እንደዚህ ተጠቀማለሁ። እዚህ ጋር ሃርድ chicken አለኝ። ኦርጋኒክ ነው፣ ኦሪጂናል chicken አለኝ። እኔ ምንድነው አርጌ የምጠቀመው ሽንኩርቴን ስላይስድ ነው ማረገው። ሽርሚሬ ነው። እናንተ በእጃችሁ ማሽን ካለ በማሽን ከሌለ ደግሞ በእጃችሁ ሽርሚሬ ከትፋችሁ መጠቀም ትችላላችሁ ማለት ነው። እኔ በዚህ መልኩ አዘጋጃለሁ ሽንኩርቴን። እዚህ ጋር ሽንኩርቴን እያዘጋጀውን ጎን ለጎን ድስቱን እጥድና ዘይቱን አገለዋለሁ። አሁን እንደምታዩት ድስቴ ግሏል፣ ዘይቱ ግሎልኛል። ሽንኩርቱን እጨምርና አበስላለሁ። ይሄው ሽንኩርቱ እንደምታዩት ከቷል የተወሰነ። ይሄንን 10 ደቂቃ ነው ያበሰልኩት፣ እየበሰለልኝ ያለው። እንግዲህ በደንብ ካበሰልኩት በኋላ ተመልሰን እንገናኛለን። እስከዛ የትም እንዳትሄዱ። መጀመሪያ ላይ የረሳሁት ነገር ምንድነው? ሽንኩርቱን እንደጨመርኩኝ ጨው ጨምሬያለሁ። ምክንያቱም ጨው ሽንኩርታችን ቶሎ እንዲበስል ይረዳዋል። ለዛ የተወሰነ ጨው ጨምሬ ያው እዚህ ደረጃ ላይ ደርሻለሁ። እንግዲህ ተከታተሉኝ። ሌላው ነገር እኔ እሳቴን ሚዲየም ላይ አድርጌ ነው እየተጠቀምኩኝ ያለሁት። ምክንያቱም አልጫ እንደመሆኑ መጠን ድስቱ እንዳይዝብኝ ቶሎ ቶሎ ነው ማማስለው። እንግዲህ እዚህ ደረጃ ላይ ደርሻለሁኝ እላለሁኝ። እንደምታዩት በጣም ነው የሚያምረው። ሽንኩርቱ ኦልሞስት እየሞተ ነው። አሁን ሽንኩርቱ እንደምፈልገው በስሎልኛል። ምንድነው ኔክስት ስቴፑ? እርዴን እጨምራለሁ። የተወሰነ እያየን ከለሩን እንጨምራለን። እርዱን ከጨመርኩኝ በኋላ ቅድም ያሳየዋችሁን የቀይ ወጡን እፍታ
አንድ ማንኪያ ወይ 2 ማንኪያ እጨምራለሁ እንዳይበዛብን። ይሄ ለምን ይረዳናል? ከለሩ እንዲያምር የሚያምር ቆንጆ ከለር ይሰጠናል አንድ ላይ ከእርዱ ጋር ሲቀላቀል ማለት ነው። እርዴን ከጨመርኩኝ በኋላ ውሃ ምንም አልጨመርም፣ በራሱ ነው እንዲመስል ማረጋው። ይሄው እንደምታዩት እንደዚህ አይነት የሚያምር ከለር ሰጥቶናል። ሽንኩርታችን ውስጥ እየደረሰ ነው። እዚህ ጋር ምንድነው ነጭ ሽንኩርትና ቅቤ ስጨምር ሚስ አድርጓል ቪዲዮ እና ትንሽ ግማሽ ማንኪያ ቁንዶ በርበሬ ጨምራለሁ። 3 ማንኪያ ነጭ ሽንኩርትና ዝንጅብል ጨምራለሁ። ቅቤ 1 ማንኪያ ከግማሽ ጨምራለሁ ማለት ነው። ሁሉንም ነገር ከጨመርን በኋላ እናበስለዋለን ማለት ነው። አሁን እዚህ ጋር ባዶ መጥበሻ አለኝ። በጣም ትንሽ ግማሽ ማንኪያ የምትሆን ዘይት አድርጌያለሁ። ይሄንን ያደረኩት ለምንድን ነው? ዶሮውን ልጠብሰው ነው። ከውስጡ ያለው የቀረ ደም ካለ እንዲወጣ ሞር ጣዕምም እንዲኖረው ጠብሼ ነው የምጠቀመው። እንደዚህ አድርገን እንጠብሰዋለን ዶሮውን። አሁን ትንሽ ነጭ ቁንዶ በርበሬ እጠቀማለሁ ዶሮ ላይ። ከዛ በኋላ ጠብሰዋለሁ ውሃው እስከሚጨርስ እስከሚመጥ ድረስ። አሁን እንደምታዩት ዶሮም እየተጠበሰ ነው። እዚህ ጋር ምን አደርጋለሁ? የአልጫ ቁሌቱ ላይ 1 ኩባያ ውሃ እጨምርና አበስላለሁ። እንደገና ድጋሚ ከ10 ከ15 ደቂቃ በኋላ ድጋሚ ውሃ 1 ኩባያ ጨምሬ ሞር እያላላው ትመጣለሁ። ያው እንደምታዩት እየተጠበሰ ሲመጣ ውስጥ ያለው ደም እየወጣ ነው የሚመጣውና ጥሬውን ከመክተት ይልቅ እኔ እንደ አማራጭ ብዬ የምለው ጠብሰን ብንጠቀመው ነው የተሻለ ይሆናል ብዬ አስባለሁ። ያው አልጫችን እየላላ መጥቷል። እንግዲህ አሁን ኦልሞስት ደርሶልናል። አሁን ያው እንደምታዩት በደንብ ላልቶልናል። ሽንኩርታችንን በደንብ በስሏል። ምንድነው የማደርገው? ቅድም እየጠበስኩትን ዶሮ እጨምረዋለሁ። ከዛ ጨምረን ያው በደንብ አድርገን እናበስለዋለን። ሰዓት ወይ 40 ደቂቃ ይፈልጋል ይሄ ዶሮ። ምክንያቱም በጣም ሃርድ ቺከን ኦርጋኒክ ስለሆነ ቶሎ አይበስልልንም። እንደዚህ አድርገን ቀስ ብለን እሳታችንን ቀንሰን እናበስላለን። መጀመሪያ ሳቁላላ 1 ማንኪያ ከግማሽ ተጠቅሜያለሁኝ
ቅቤ አሁን የመጨረሻውን አንድ ማንኪያ ጨምርና አብሬ አበስለዋለሁ። አሁን እንደምታዩት ሁሉም ነገር በስሏል። እንቁላሌን ሰንጠቅ አድርጌ እጨምራለሁ። ከጨመርኩኝ በኋላ ቢያንስ ከ15 እስከ 20 ደቂቃ ቀስ ብዬ አበስለዋለሁ። ለምን በአብሮ በበሰለ ቁጥር እንቁላሉ የወጡን ጣዕም ይወስዳልና እንደዛ ሲሆን ደስ ይለኛል። እኔ እንደዛ ሲሆን ነው የምወደው። እናንተ ደግሞ እየተመቻችሁን አድርጋችሁ መስራት ትችላላችሁ። ይኸውላችሁ ፋይናል ውጤቱ ይሄን ይመስላል። ጨርሻለሁ። ይሄ ደርሷል። አጥፍቼዋለሁ። ይኸው በእንደዚህ በሚያምር መልኩ ደርሶልናል። እንደዚህ አቅርበን መመገብ እንችላለን። ስለተከታተላችሁኝ አብዝቶ ደስ አለኝ። በድጋሚ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ አደረሰን እላለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። የሚቀጥለው ሳምንት መልካም ሳምንት